ቀጥለናል ተመልካቾቻችን። ፋና ላምሮት ምዕራፍ 17 አሁን የውድድሩን ውጤት የምንሰማበት ሰዓት ላይ እንገኛለን። ስድስት ተወዳዳሪዎችን ወደ ቀጣይ ዙር እናሳልፋለን። አንድ ተወዳዳሪ እናሰናብታለን። ከፍተኛ ነጥብ ካመጡ ተወዳዳሪዎቻችን ስንጀምር ዳኞቻችን ነጥብ አልተናገሩበት። በሁለተኛ ዙር ብሩክ 9900 የሹምነሽ 9950 አማኑኤል 9900 ነጥብ ሰጥተዋል። የእናንተ የውድ ተመልካቾቻችን 20% 90 ነው። በአጠቃላይ 59640 በማምጣት ፈልሰስ ብሎ ወደ ቀጣዩ ዙር ያለፈው ጴጥሮስ ማስረሻ ነው። እንኳን ደስ አለ። ብሩክ 9950 የሹምነይ 9950 አማኑኤል 9900 ነጥብ ሰጥተዋል። የእናንተ የውድ ተመልካቾቻችን 20% 205 ነው። በአጠቃላይ 59605 በማምጣት አሁንም ፈልሰስ ብሎ ማለፉን ያረጋገጠው ናሆም ነጋሽ። እንዴት ነው ሞራል? በደንብ እሺ። እንቀጥላለን። ወደሚቀጥለው ዙር ማለፏን ካረጋገጡት ተወዳዳሪዎቻችን መካከል በሁለተኛው ዙር ዳኞች ነጥብ ባልተናገሩበት ማለት ነው ብሩክ 9650 የሹምነሽ 9750 አማኑኤል 9750 ሰጥተዋታል። እንዲሁም ደግሞ የእናንተ የተመልካቾቻችን 20% ሲሰላ 141 ነው። በአጠቃላይ ድምር ውጤት 58641 በማምጣት ወደሚቀጥለው ዙር ማለፏን ያረጋገጠው አይሻለም። እሱም ቢሄድ ኤርሚያስ ዳኘው ነው። እሺ፣ በሁለተኛው ዙር ዳኞች ነጥብ ባልተናገሩበት ብሩክ 9750 የሹምነሽ 9700 አማኑኤል 9800 ሰጥተዋታል። እንዲሁም ደግሞ የእናንተ የውድ ተመልካቾቻችን 20% ውጤት ሲሰላ 97 ነው። በአጠቃላይ ድምር ውጤት 58247 በማምጣት ወደሚቀጥለው ዙር ማለፏን ያረጋገጠችው ዝንታለም ባየህ ናት። እንኳን ደስ ያለሽ። እንኳን ደስ አለሽ። ብሩክ 9750 የሹምነይ 9700 አማኑኤል 9800 ነጥብ ሰጥተዋል። የእናንተ የውድ ተመልካቾቻችን 20% 69 ነው። በአጠቃላይ 58219 በማምጣት መጨረሻ ላይ ከሚቀሩት ከሁለቱ እፎይ መሄዱን ያረጋገጠው ዘላለም ጸጋዬ ነው። እንኳን ደስ አለ። ፋና ላምሮት የመጨረሻው ሰዓት ላይ እንገኛለን። ተሰናባቿን የምናቅበት ሰዓት ላይ ነው የምንገኘው። ይህ ሰዓት እጅግ ፈታኝ፣ ከባድ እንደሆነ እናውቃለን። ዳኞች ነጥብ ባልተናገሩበት ዳኛ ብሩክ 9600 የሹምነሽ 9500 እንዲሁም ደግሞ አማኑኤል 9600 ሰጥተዋታል። እንዲሁም ደግሞ የእናንተ የተመልካቾቻችን የድምፅ ውጤት 94 ነው። በአጠቃላይ ድምር ውጤት 57744 በማምጣት ወደ ቀጣዩ ዙር አለማለፏን ካረጋገጡት መካከል ጌታ ነው ስመኛው ነው። ትግስት በሁለተኛው ዙር የተሰጣትን ነጥብ ብሩክ 9650 የሹምነሽ 9600 አማኑኤል 9800 በአጠቃላይ 58199 በማምጣት በደንብ ፈታ ብለሽ አልፈሻል። ሁለት ተከታታይ ሳምንት በሰስፔንስ አቁመናታል። በቀጣይ ሳምንት
በደንብ አሻሽላ በጥሩ ብቃት ተመጣለች። መልካም ሳምንት ይሁንልሽ ትጂዬ። በቀጣይ እንገናኛለን። ከዛሬው የፋና ላምሮት የምዕራፍ 17 የባለተሰጥኦ ድምጻውያን ውድድር ለጊዜው በተሰናበተም የነገው ያሸናፊነት ጉዞ ግን ይቀጥላል። ፋናም ቤተሰብ ነው እንላለን። ከ6000 ብር ሽልማት ጋር ነው ጌታ ነው። ካውን ስለነበረ ጉዞ አጠራለ ነገር። እሺ ጥሩ ነገር ነበረን። የተባሉኝ ነገሮች በደንብ አስተካክዬ በጥሩ ነገር እንደምታዩኝ ተስፋ አደርጋለሁ። እናመሰግናለን። በጣም መልካም እድል ይቅና። እናመሰግናለን። ውድ ተመልካቾቻችን ምዕራፍ 17 ሶስተኛ ሳምንት ይህንን ይመስል ነበረ። 6 ተወዳዳሪዎች ወደ ቀጣይ ሳምንት አሳልፈናል። ወደ ቀጣይ ዙር የዛሬ 15 ነው የዛሬዎቹ ተወዳዳሪዎች የሚመጡት። ለልምምድ በጣም በቂ ጊዜ አላቸው። ጥሩ ሙዚቃ ለመምረጥ ከነሱ ጋር የሚሄድንም ስራ ይዘው ለመምጣት በቂ ጊዜ አላቸው ብለን እናስባለን። ካለፈው ከዛሬ 15 ዛሬ ተሽለው መጥተዋል። በበለጠ ደግሞ ዳኞቻችን የሰጧቸውን አስተያየቶች አሻሽለው በቀጣይ እናገኛቸዋለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እንደ ሁልጊዜውም ሁሉ እንደዚህ ያሳመረችን ደግሞ አቡጊዳ ፋሽን ህይወት ጋሻው ናት። የዛሬው በጣም የዘነጠ ልብስ ነው። ዳኞቻችንም እኛም በጣም ይኸው አይደለሽም አንደኛ ልብስ ነው። እናመሰግናለን ህይወት ለይዊ። ፋና ላምሮት ይህንን ይመስል ነበር። ምዕራፍ 17 ሶስተኛ ሳምንት እንደዚህ ባለ መልኩ ተጠናቀዋል። ስቱዲዮአችን ድረስ ስለመጣችሁ እናመሰግናለን። በጣም እንወዳችኋለን፣ እናከብራችኋለን። ዳኞቻችንንም ክብር ስጡልን፣ ለእኛም ስጡ። እናመሰግናለን በጣም አዳና ረጋና ሰላማዊ ተስፋዬ። በጣም በርከት ካሉ ከካሜራ ጀርባ ካሉ ከቴክኒክ ቡድን ባለሙያዎቻችን ጋር በመሆን በቀጥታ ስርጭት ከእናንተ ጋር ቆይታ አደረግን። የሳምንት ሰው ይበላል። እናመሰግናለን። ተሰናበች ብዬ እናመሰግናለን።